የጀርመኑ ፕሬዝዳንት በታንዛኒያ ውስጥ በቅኝ ግዛት ዘመን በጀርመን ለተፈጸመው ወንጀል ይቅርታ ጠይቀዋል ይህም ጀርመን ከመቶ ዓመት በፊት በታንዛኒያ ላይ ለፈጸመችው ግፍ ነው ይቅርታ የጠየቁት የጀርመኑ ፕሬዝዳንት ፍራንክ ዋልተር ሽታይንመር በታንዛኒያ የተፈጸመውን ግፍ ገልጸው ይህንንም ለጀርመናውያን ግንዛቤ ለማስጨበጥ ቃል ገብተዋል ፕሬዚዳንቱ ይህንን የተናገሩት በታንዛኒያ ጀርመን ከመቶ ዓመት በፊት የሰራችውን ወንጀል በሚዘክረው ማጂ ማጂ ሙዚየምን በጎበኙበት ወቅት ነው አክለውም እኛ ጀርመኖች ለእናንተ ሰላም የማይሰጡና ላልተመለሱ ጥያቄዎች መልስ ከእናንተ ጋር እንደምንፈልግ ላረጋግጥላችሁ እወዳለሁ በማለት ቃል ገብተዋል ታንዛኒያ ከያኛው ክፍለ ዘመን መጀመሪያ በፊትና በኋላ በጀርመን ቅኝ አገዛዝ ስር ለብዙ አስርት ዓመታት እንደቆየች ይታወቃል በተለይም በወቅቱ የተከሰተውን የማጂ ማጂ አመስ ተብሎ በሚጠራው አመፅ ከ200 እስከ 300 ታንዛኒያውያን በጀርመን ወታደሮች መገደላቸው ይታወቃል እዚህ ያለው የጋራ ታሪካችን ነው የአባቶቻችሁ ታሪክና በጀርመን ያሉ የአያቶቻችን ታሪክ ነውም ብለው ፕሬዚዳንቱ ጀርመን ከታንዛኒያ ጋር የጋራ ሂደት ለመጀመር ዝግጁ መሆኗን ተናግረዋል ጀርመን ቅኝ በገዛችባቸው ታንዛኒያ ና ሌሎች ሀገራት የፈጸመችው ተግባር ያሳፍረኛል እኔ ለዚህ ሁሉ እናንተን ይቅርታ ጠይቃለሁ ጀርመን ከእናንተ ጋር መፍትሄ ላልተገኘላቸው ጉዳዮች ሁሉ በሰላማዊ መንገድ እልባቱን አብራ ትፈልጋለች ሽታይንማየር እንደተናገሩት በጀርመን የቅኝ አገዛዝ ዘመን ሲታገሉ የጸረ ቅኝ ግዛት ትግል ሲያደርጉ የነበሩትንና በጀርመን ተገድለው የራሳቸው ቅል ወደ በርሊን የተላኩትን ሶንጊያ ሙባኑን ና ሌሎች ከመቶ በላይ ሰዎች ቀሊት አካላቸውን ለማግኘትና ለመመለስ ጀርመን ትሰራለች ብለዋል ሶንጊያ ላይ ለተፈጸሙ ይቅርታ ጠይቃለሁ ኢየሱንና የሌሎች የራስ ቀልን ፈልገን የምናመጣ ይሆናል በጀርመን ቀኝ አገዛዝ የተገዙ አገራትን ይቅርታ ጠይቃለሁ እንደ ጀርመን ለፈጸመችው በደል ይቅርታ ጠይቃለሁ አይ ላይክ ከቅርብ አስርት ዓመታት ወዲህ ጀርመን በታንዛኒያ ና ናሚቢያን ጨምሮ በቅኝ ግዛት ዘመን የፈጸመችውን ግፍ መቀበል እንደጀመረችና ና ይቅርታ እየጠየቀች እንደሆነ አልጀዚራ ዘግቧል በ1900 ዎቹ መጀመሪያ ላይ ጀርመን በናሚቢያ ሄሬሮ ና ናማ ላይ የፈጸመችው የጅምላ ግድያ በብዙ የታሪክ ተመራማሪዎች የ 2 ክፍለ ዘመን የመጀመሪያ የዘር ማጥፋት ወንጀል ተብሎ እንደሚጠራ ይገለጻል ጀርመን ለዚህ ይቅርታ የጠየቀች ሲሆን ለተፈጸመው የዘር ማጥፋት ጭካን የተሞላበት በደል 11 ቢሊዮን ዩሮ ድጋፍ እንደምታደርግ ብታስታውቅም ነገር ይህ እስካሁን በይፋ ተቀባይነት እንዳላገኘ ይዘገባል ጀርመን ከመቶ ዓመታት በፊት የተለያዩ የአፍሪካ ሀገራትን ቅኝ እንደገዛች ሲነገር የጀርመን ቅኝ ገዢዎች ዱካዎች በእነዚህ ሀገራት አሁን ድረስ እንዳለ ይገለጻል በተለይም በጀርመን ቅኝ የተገዛችው ናኒቢያ ላይ ይህ እንዳለ ዲw ገልጿል በአገሪቱ ዋና ከተማ ውስጥ የጀርመን የጎዳና ስሞችን የጀርመን ሱቆችን በጀርመን የቅኝ ግዛት ዘመን የተሰራ ትልቅ ቤተ ክርስቲያንን ማየት አዲስ ነገር እንዳልሆነ ይነገራል በጀርመን የተፈጸመውን ና የናማ ህዝቦች የዘር ማጥፋት ወንጀል በሁሉም ናሚቢያውያን የሚታወቅ ነው ነገር ግን ይህ በጀርመናውያን ዘንድ እንደማይታወቅ ተገልጿል ከዚህ ቀደም በጀርመን አምቡርግ ከተማ የጀርመን ቅኝ ግዛትን አስመልክቶ በተካሄደው ስብሰባ ናሚቢያውያን ስለ ቅኝ ግዛት ጠንቅቀው ያውቃሉ ምክንያቱም የህንፃውን ንድፍ ስንመለከት ኢኮኖሚያዊ ተጽዕኖን እያየን እንገኛለን ነገር ግን ጀርመን ቅኝ ገዢ እንደነበረች ሙሉ በሙሉ ረስተዋለች ስትል ናይታ ሂሾኖ የተባለች የናሚቢያ የታሪክ ተመራማሪ ተናግራለች አብዛሃው የአፍሪካ ሀገራት ቅኝ ግዛት በተገዙባቸው ሀገራት ይቅርታ እየተጠየቁ ቢሆንም አሁንም የሀገራቶቹ መንግስታት ቀኝ ገዢ በነበሩ ሀገራት ጥገኛ እንደሆኑ ይነገራል ይህም የሀገራቱን ህዝቦች እያስደሰተ እንደማይገኝና ከቅርብ ጊዜ ወዲህ በአጉሪቱ እየተጠናከረ ለመጣው ወታደራዊ መፈንቅለ መንግስት በዋናነት ይጠቀሳል ዝርዝር ዘገባውን ስናዘጋጅ አልጄዚራን ፍራንስ 24ን ቢቢሲን ና በዋቢነት ተጠቅመናል